የስራ ቦታ ማስታወቂያ በአጭር ጊዜ ውስጥ በተመልካቾቿ ተወዳጅነትን ያገኘችው ሮሃ ቲቪ የተነሳችበትን የግፏን ድምፅ የመሆንና ለሰብዊነት የምታገል ዓላማን ለማስቀጠል ደራሽነቷንና ተቋማዊ መዋቅሯን ለማስፋት እየተንቀሳቀሳች ትገኛለች በዚህም ብቁ የሆኑ የሚዲያ ባለሙያዎችን አወዳድራ መቅጠር ትፈልጋለች የስራ መደቡ መጠሪያ ወኪል የዜና ሪፖርተር ወይም ኮረስፖንደንት የስራ ቦታ በአገር ውስጥ በሁሉም ክልሎች በውጭ አገራት አውሮፓና አሜሪካ የትምህርት ደረጃ በጋዜጠኝነት በቋንቋና ስነ ጽሁፍ በአለም አቀፍ ልዩነትና ተመሳሳይ የማህበራዊ ሳይንስ ዘርፎች የመጀመሪያ ዲግሪ ያለው ያላት የስራ ልምድ አንድ አመትና ከዛ በላይ አካባቢያቸው ጥሩ የመረጃ ምንጭ ላላቸው ወይም የመረጃ ምንጭ መፍጠር ለሚችሉ ቅድሚያ ይሰጣል ደሞዝ በስምምነት የስራ መደቡ መጠሪያ የወቅታዊ ፖለቲካዊ የማህበራዊ አጠቃላይ የአገራዊ ጉዳዮችን ተንታኝ ጥሩ አገራዊና ፖለቲካዊ መረዳት ያለው የሚዲያውን አላማ የሚረዳም ብዛት 3 ደሞዝ በስምምነት ከላይ በተጠቀሱት የስራ ዘርፎች መስፈርቱን የምታሟሉ አመልካቾች ይህ ማስታወቂያ ከወጣበት ቀን ጀምሮ ባሉ ተከታታይ አስር የስራ ቀናት የትምህርት ማስረጃችሁንና የስራ ልምዳችሁን ከታች በሰፈረው የሮሃ ቲቪ የኢሜል አድራሻ መላክ ትችላላችሁ ሴቶች ይበረታታሉ ኢሜይል አድራሻው ሮሃ ቲቪ 222 አት ጂሜል ዶት ኮም የበለጠ መረጃ 0912 31 0994 ሮሃ ቲቪ ይህ ሀገሬው ሰላም ጤና ይስጥልን በመለው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የግንቦት 10 2015 ዓመት ምረት የምሽት ዜናዎችን ይዘንላችሁ ቀርበናል በዚህ የምሽት ዜናችንም ችሎት ስለቀረቡት ስለነመስከረም መስከረም አበራ የምንነግራችሁ ነገር አለ መስከረም አበራ ለችሎቱ የተናገረችው ነገር አለ ዝርዝሩን ይዘናል ህብር ኢትዮጵያ መግለጫ አውጥቷል መግለጫውን ይዘናል ኢንጂነር ይልቅ አልጌትነት ስለ ግን ያሉት ነገር አለ በኢትዮጵያ ከ80 በላይ ሰዎች በጎርፍ አደጋ ሞተዋል ሲል ተመድ አስታውቋል ዝርዝር አለን የተወሰዱ ቤተሰቦቻችንን መንግስት ያስመልስልን ሲሉ የሰሜን ወሎ ነዋሪዎች ጠይቀዋል በሰፊው ዳሰሰኗል በሸገር ከተማ አስተዳደር ስር የፈረሱ መስጊዶች ቁጥር 13 መድረሱም ተነግሯል በዘገባችን አካተኗል መንግስት በኢኮኖሚ ጉዳዩ ዙሪያ ከባድ ቀውስ ውስጥ መግባቱ ተነግሯል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁናል የሩሃ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑን ቤተሰብ ይሁኑ ጋዜጠኛ መስከረም አበራ የታሰርኩት መንግስት በአማራ ህዝብ ላይ የሚተገበረውን ፖሊሲ በመተቸት ነው አለች ዛሬ ግንቦት 10 2015 ዓም ጋዜጠኛ መስከረም አበራን ጨምሮ ስድስት ተከሳሾች የፌዴራል ከፍተኛ ፍርድ ቤት ልደታ ጊዜ ቀጠሮ ምድብ ችሎት ቀርቧል እነ መስከረም አበራ ዛሬ ችሎት የቀረቡት መያዝያ 6 2015 ዓም በነበረው ቀጠሮ ፖሊስ በአማራ ክልል ውከትና በጥብጥ መፍጠር በሚል የከፈተውን መዝገብ አቋርጦ የሽብር ወንጀል መዝገብ በመክፈቱ የ14 ቀን የጊዜ ቀጠሮ መሰጠቱን አስመልክቶ ነው ፖሊስ በዛሬ ቀጠሮም እነ ጋዜጠኛ መስከረም ማብራራ ላይ የሰነድ የቴክኒካል እና ፍረንሲክ ማስረጃዎችን እንዲሁም የሰው ምስክሮችን በከፊል አሰባስብ ያለው የተቀሩት ለማጠናቀቅ ደግሞ የ14 ቀን ጊዜ ሰጠኝ ሲል ጠይቋል የነመስከረም ጠበቆችም ከ32 እስከ 42 ቀን ድረስ በእስር በቆዩ ደንበኞቻቸው ላይ ፖሊስ ሰራው እያለ የሚያቀርባቸው ክንውኖች ተመሳሳይና እድገት የማያሳዩ በመሆናቸው የነመስከረም የዋስትና መብት ተከብሮ ከእስር እንዲወጡ መከራከራቸውን ሩሃ ቲቪ ችሎት ተገኝታ ተከታትላለች ፖሊስ ተጠርጣሪዎችን በውከትና በጥበጥ ወንጀል ጠርጥሪያቸው ባለ በት ወቅት የሰባሰባቸውን ማስረጃዎች ነው አሁን በሽብር ወንጀል በከሰሰበት ወቅት እያቀረብ ያለው ሲሉ ጠበቆቹ ተከራክረዋል በተጨማሪም መርማሪ ፖሊስ ወንጀሉ የተፈጸመው በአመራር ደረጃ ነው ማለቱን የተቃወሙ ጠበቆቹ ከተጠርጣሪዎቹ ውስጥ አመራር የሆነ ሰው እንደሌለም ለችሎቱ አስረድተዋል በተጨማሪም ጠበቆቹ እነ መስከረም በዋስ ቢወጡ መረጃ የማጥፋትም ሆነ ከአገር የመውጣት ድል ስለሌላቸው ዋስትናው እንዲጠበቅ ችሎቱን ጠይቀዋል በችሎቱ የተናገረችው መስከረም አበራ በበኩሏ የታሰርኩት በፖለቲካ ምክንያት ነው መንግስት በአማራ ህዝብ ላይ የሚፈጽመውን ፖሊስ ሲ በሚዲያ በመተቸቴ ነው የታሰርኩት ሌላ ወንጀል አልሰራውም ብላለች የአማራ ህዝብ መብቱን ለማስከበር ያደረገው ሰላማዊ ሰልፍ ላይ የጸጥታ አካላት ጥይት በመተኮሳቸው ለተነሳው አመፅ እኔ ተጠያቂ አይደለውም ስትል ማክላለች የግራ ቀኙን ያደመጠው ችሎቱም በጉዳዩ ላይ ውሳኔ ለመስጠት ለነገ አርብ ግንቦት 11 2015 ዓ ም ቀጠሮ ሰጥቷል የብልጽግና መንግስት ኢትዮጵያ የምትገኝበትን ችግር ተንትኖ መፍትሄ ለመስጠት ድርጅታዊ አቅምም ቁርጣኝነትም የለውም ሲል ህብር ኢትዮጵያ ገለጸ ህብር ኢትዮጵያ ሚያዝያ 8 ና 29 ቀን 2015 ዓ ም ባካሄደው የማዕከላዊ ምክር ቤት ስብሰባ በድርጅታዊ ና በወቅታዊ ሀገራዊ ጉዳዩ ዙሪያ ሰፊና ጥልቅ ውይይት ማድረጉን ዛሬ በሰጠው መግለጫ አስታውቋል ፓርቲው ድርጅታዊ መዋቅርን ስለማጠናከር ተመሳሳይ ሀገራዊ እይታ ካላቸው የፖለቲካ ፓርቲዎች ጋር አብሮ መስራት ስለሚቻልበት ሁኔታ እንዲሁም ኢትዮጵያ ስለምትገኝበት አሁናዊ ሁኔታ የጸጥታ የፖለቲካ የሚታየ ኢኮኖሚ ና ማህበራዊ ጉዳዮች በተመለከተ በሰፊ ተንሰራፍቶ የሚታየውን የዘፈቀደ ግድያ የጅምላ እስራት ማነት ተኮር ጥቃት የቤት ማፍረስና ንብረት ማውደም እንዲሁም መጨረሻው የሚያስፈራ የኑሮ ድነት ና ስራ አጥነትን በተመለከተ የእነዚህ ምልክቶች ምንጭና ፍጻሜው ምን ይችላል በሚለው ላይ በሰፊው መወያየቱን ገልጿል በመሆኑም የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ሀገሪቱ የምትገኝበትን አሁናዊ ሁኔታ በሁሉም መመዘኛ ሲታይ ብጽግና መንግስታዊ ኃላፊነትና ተግባር ለመውጣት አቅሙ አልፎን ብቃትና ፍላጎቱም የሌለው እንደሆነ አቋም ወስደናል ብሏል አሁን ያለው የብልጽግና መንግስት በብዙ ማሳያዎች እንግዲህ ድርድሩን በተመለከተ ወደ ሁለተኛ ዙር ጦርነት ሊወስደን የሚችል ምልክቶች አሉት ወደ ፓርቲዎች ያጋደለ መሆኑ ይሄውም የሀገራዊ ምክክሩን ይመራል የተባለው ኮሚሽን መጀመሪያውንም ጀምሮ የገዢ ፓርቲ ጥላ ያጣለበትና ወደ አንድ ወገን ያደላ በመሆኑ በመግለጫው ላይ የተናገሩት የፓርቲው ምክትል ሊቀመንበር ኢንጂነር ይልቅ አልጌትነት የኢትዮጵያ ችግር ከፖለቲካ ችግርነት አልፎ ወደ ሀገራዊ ደህነት ችግር አድጎ የሀገር ህሉና አደጋ ሆኗል ሲሉ ገልጸዋል መንግስት በመንግስትነት መወጣት የሚገባውን ሀላፊነት በህገ መንግስቱ ካልቻለ ስናፕ ኢሌክሽን መደረግ ቴኬር አድሚኒስትሬሽን መፈጠር ትራንዚሽናል መንግስት መሆን የተለመደና ያለ አሰራር አንድ የፖለቲካ ህጋዊ ፓርቲ ደጋግመን ለሁለት ዓመት የምንጠይቀው እና ህጋዊ ጥያቄ መሆኑ ልትገነዘቡት ያስፈልጋል ይሄ አንዳንድ ሰዎች በፍርሃት ሲያዩትም ስለማይ ነው የሽግግር መንግስት መጠየቅ ሁለት ዓመት ጠይቀነዋል ነገር ግን መንግስትን በጉልበት አፍርሼ ራሴ የሽግግር መንግስት መሰረት ካለ ነው ቫዮለንስ የሚሆነው እንጂ ጥያቄ በሀገራችን ችግር መፍቻ መንገድ ይሄ ነው የሀገሪቷ ችግር ከአንድ ፓርቲ አቅም በላይ ሁነዋል በተለይም ብልጽግና ከጊዜ ወደ ጊዜ አገሪቷን ምንድና ያለው በደንብ ካያችሁት ከፖለቲካ ችግርነት ወደ ናሽናል ሴኩሪቲ ኢሹ ሆኗል እኮ ኢትዮጵያ ችግር በደንብ ካነበባችሁት እና የኢትዮጵያ ችግር ከፖለቲካ ችግርነት አልፎ የፖለቲካው ችግር ወደ ናሽናል ሴኩሪቲ ኢሹ አድጎ የሀገር ሁሉ እናደጋ ሁሉ የምንለው እና ይሄንን ደግሞ ልናደርገው የምንችል አካታችና ሁሉን አቀፍ ብሔራዊ ውይይት አድርገን ከዛ የሚመነጭ የሽግግር መንግስት ማድረግ ነው የሽግግር መንግስት እንዲኖር ከምናደርግባቸው ዋና ምክንያቶቻችን ዋናው ምክንያት አንደኛ ህገ መንግስቱ ሲረቀቅ የነበረበት ሁኔታ ራሱን የቻለ ችግር ስላለበት እንግዲህ ህገ መንግስት የሚሻሻልባቸው መንገዶች እናንተ ጋዜጠኞች ናቸው በብዙ መንገድ ታቆታላችሁ አንደኛው ነገር ራሱ ህገ መንግስቱ በሚፈቅደው መንገድ ነው የሚሻሻለው። ሁለተኛ ነገር ን የኮንስቲቱሽን የሚያጠናን ሰው ብጠይቅ ሁለተኛው ነገር በተደጋጋሚ በጦርነት እንደሚደረገው ደርግ ሲመጣ የፄ ኃይለስላሴን ህገ መንግስት እንደገና ኢህአዴግ ሲመጣ ደግሞ የደርግ ህገ መንግስት ቀዳዶጣለ ስለዚህ በጦርነት ህገ መንግስት ተቀይሯል ሶስተኛው ደግሞ ህገ መንግስቱ በተረቀቀበት ጊዜ ራሱን ሊሻሻል የማይችል አድርጎ ከፈጠረና ነባራዊ ሁኔታዎች ለማሻሻል ካልቻሉ ኤክስትራ ኮንስቲሽናል አሜንድመንት ያስፈልጋል ኤክስትራ አሜንድመንት አሁን እንደውም መደበኛ የሆነ በምትል ትናንት ጠቀስ አድርገዋታል እንደ ጥናት አቅራቢ ሆነው እንግዲህ መደበኛ ያሉት ኤክስትራ ኮንስቲቱሽናል አሜንድመንት የሚለው በቃሉ ላለመጥራት ነው እንጂ ትክክለኛው ህገ መንግስቱ ራሱን እንዳይሻሻል አድርጎ የፈጠረ ስለሆነ ህገ መንግስቱ ከሚፈቅደው ውጭ ሂዶ ሌላ ፎረም ፈጥሮ ህገ መንግስት ማሻሻል ማለት ነው ስለዚህ ህገ መንግስቱ ከሚፈቅደው ውጭ ሄድን ደግሞ አደረጃጀቶች ሁሉ ከህገ መንግስቱ ከሚፈቅደው ውጭ ይሆናሉ ማለት ነው ኮንሰፕቸዋል ያንን ነውእና ያ በተደረገ ጊዜ የህገ መንግስት ችግር አለባት ሀገራችን የፍትህ ችግር አለባት ሀገራችን የእርቅና የጋራ ራይ ጉዳይ አለብን የህዝብ ቆጠራ አለመግባባት ችግር አለብን ነፃ ተቋማትን በማቋቋም ረገድ እንደ ምርጫ ቦርድ የፍትህ ተቋማትን በማቋቋም ጉዳይ ችግር አለብን እነዚህን ነገሮች በዛ የሽግግር ጊዜ ውስጥ እናሳካቸዋለን በመጨረሻም የኢትዮጵያ ህልውና ናሉ አላዊነት ባለድርሻ አካላት ሁሉ አካታ ሻቀኛ ሀገራዊ ውይይት በአፋጣኝ እንዲደረግና ችግሩን የሚመጥን ጊዜያዊ የሽግግር መንግስት እንዲመሰረት የበኩላችሁን አስተዋጽኦ እንድታደርጉ ሲል ፓርቲው ጥሪውን አስተላልፏል በኢትዮጵያ በጎርፍ አደጋ ምክንያት ከ በላይ ሰዎች ህይወት ማለፉ ተገለጸ። በኢትዮጵያ ሰሞኑን በተከሰተ የጎርፍ አደጋ ምክንያት ከ80 በላይ ሰዎች ህይወት ማለፉን የተባበሩት መንግስታት ድርጅት የሰብዊ ጉዳዮች ማስተባበሪያ ጽፈት ቤት አስተውቋል። ተቋሙ ይህን አስመልክቶ ባወጣው መግለጫ እንዳስታወቀው የተከሰተው የጎርፍ አደጋ ከፍተኛ ውድመትና መፈናቀል ያስከተለ ሲሆን አደጋው በተከሰተባቸው በሶማሌ በኦሮሚያ በደቡብ በየበረ ሰዎችና ህዝቦች ክልል በደቡብ ምዕራብ ኢትዮጵያ ህዝቦች ክልልና በአፋር ክልል ሰባዊ እርዳታውን እያባባሰ ነው ብሏል ሺህ በላይ ዜጎች በጎርፍ አደጋው መፈናቀላቸውና ከ40 ሚሊዮን ዶላር በላይ አስቸኳይ የሰብዊ እርዳታ እንደሚያስፈልግም ተጠቅሷል። በሶማሌ ክልል ብቻ ከ23,000 በላይ የቤት እንስሳት መሞታቸው እንዲሁም ከ99,000 ሄክታር በላይ የእርሻ መሬት መውደሙም ተገልጿል። አደጋው ባጋጠመባቸው አካባቢዎች የመንግስታቱ ድርጅት የሰብዊ ጉዳዮች ማስተባበሪያ ጽፈት ቤት ከኢትዮጵያ መንግስት ጋር በመሆን ሰብዊ እርዳታ እያቀረብኩ ቢሆንም ካለው ከፍተኛ ፍላጎት አንጻር በቂ አይደለም ሲል አስታውቋል። የጎርፍ አደጋው የተከሰተባቸው አካባቢዎች ከሶስት ዓመታት አመታት በፊት ጀምሮ ባጋጠመው ድርቅ ምክንያት የመቋቋም አቅማቸው ላይ ተጽዕኖ አሳድሯል የተባለ ሲሆን የድርቁ የጎርፍ አደጋ ተጋላጭነቱንም እንዳባባሰው ተገልጿል በጦርነቱ ወቅት በህዋት ኃይሎች የተወሰዱ ቤተሰቦቻችንን መንግስት ያስመልስልን ሲሉ የሰሜኑ ዞን ነዋሪዎች ጠየቁ በፌዴራል መንግስትና በህዋት ኃይሎች ተቀስቅሶ በነበረው የሰሜኑ ጦርነት ወቅት በህዋት ኃይሎች የተወሰዱ ቤተሰቦቻችንን የፌዴራሉ መንግስት ያስመልስልን ሲሉ በአማራ ክልል የሰሜኑ ዞን ነዋሪዎች ጠይቋል በሁለተኛው ዙር ጦርነት የአማራ ክልል ሰሜኑ ዞን ሙሉ ለሙሉ በህዋት ኃይሎች በቁጥጥር ስር ውሎ በነበረበት ወቅት በተለይም ወልዲያንና አካባቢዋን ሲቆጣጠሩ በአካባቢው የሚኖሩ በርካታ ሰዎችና አርሶ አደሮች የቀድሞ ሰራዊት አባል ወይም ሚሊሻ ናቸው በሚ ሚል ከጥቅምት 23 2014 ዓ ም ጀምሮ ወደ መቀሌ እየተጫኑ እንደተወሰዱ የገለጹት ነዋሪዎቹ ሰቦቻቸው እስካሁን የት እንደሚገኙ የሚያውቁት ነገር እንደሌለ ለአዲስ ማልዳ ተናግረዋል በሰሜን ወሎ ዞን ብቻ ከ 6 በላይ ሰዎች ተወስደዋል የሚሉት ነዋሪዎቹ በትግራይ ክልል ሳምሪ በተባለ ቦታ እንደታሰሩ የሰሙ ቢሆንም በአሁኑ ወቅት ግን የት እንዳሉ መረጃ ማግኘት ባለመቻላቸው የፌዴራል መንግስት እነዚህን ሰዎች እንዲያስለቅቅላቸው በህይወት ከሌሉ ደግሞ የሉም እንዲላቸው በተማጽኖ ጠይቀዋል በሰሜን ወሎ ዞን በወልዲያ ከተማ ዙሪያ ዙሪያ ወረዳ ደቦት ና በቅሎ ማነቂያ ተብሎ በሚጠራው ስፍራ ሶስት ወንድማማቾች ሁለት ጎረቤቶች በአጠቃላይ ከአንድ አካባቢ አምስት ሰዎች እንደተወሰዱ የጥቃቱ ሰለባ የሆኑ ቤተሰቦች ገልጸዋል ከ460 በላይ የሚሆኑ የሰሜኑ ሉዞን ነዋሪዎችን የቀድሞ የሚሊሻ አባላት ናችሁ ለፌዴራል መንግስት መረጃ እያቀበላቸው ነው በማለት ከቤታቸው በተቀመጡበት አስረው በመውሰድ በአሁን ተገኝ ወረዳ ባባ ተብሎ በሚጠራ ቀበሌ ለትንሽ ቀናት ካቆዩቸው በኋላ ታሳ ዓም ወደ መቀሌ እንደወሰዷቸው ነው ነዋሪዎች ሰራተኞቹ የገለጹት አባቶቻችን በህዋት ኃይሎች በመወሰዳቸው አርሶ ሸምቶ የሚያብላን በማጣታችን ለችግር ተጋልጠናል የሚሉት የታሳሪዎቹ ልጆች በህይወት ስለመኖራቸው እንኳን ማረጋገጥ እንዳልቻሉ አስረድተዋል የሰሜን ወሎ ነዋሪ የነበሩት እነዚህ ሰዎች በህዋት ኃይሎች መታሰራቸውንና የህት እንዳሉ መንግስትም ሆነ ቀይ መስቀል እንደማወቅ የተናገሩት ቤተሰቦቻቸው ለቀይ መስቀል የታሰሩትን ሰዎች ስምና አድራሻ በተደጋጋሚ ብናስመዘግብም እስካሁን ልናገኛቸው አልቻልም ሲሉም ተናግረዋል ስሙን መጥቀስ ያልፈለገ የህዋት ሰራዊት አባል በወቅቱ በሰሜን ወሎ አካባቢ በርካታ ሰዎችን በቁጥጥር ስር አውለ ነበር በአሁኑ ወቅት የት እንዳሉ አናውቅም ሲል አዲስ ማለዳ መግለጹን በዘገባው ተካቷል የታሳሪዎቹ ቤተሰቦች መንግስት እነዚህን ሰዎች አፈላልጎ እንዲያስለቅቅልን በህይወት ከሌሉም ደግሞ የሉም እንዲለን እንፈልጋለን ሲሉ መልእክታቸውን አስተላልፈዋል አዲስ በተመሰረተው የሸገር ከተማ አስተዳደር ስር የፈረሱ መስጅዶች ብዛት 13 መድረሱ ተሰማ በኦሮሚያ ክልል ስር በአዲስ አበባ ዙሪያ ያሉ አምስት ከተሞችን በመያዝ በ12 ክፍለ ከተሞች ተመሰረተው ከተማው 13 መስጅዶችን ያፈረሰው መመስረቱ ይፋ ከተደረገበት የካቲት 19 ዓ.ም ወዲህ ባሉት ጊዜያት ነው ከመስጊዶቹ በተጨማሪ በርካታ የግለሰብ መኖሪያ ቤቶችን እያፈረሰ የሚገኘው አዲሱ የከተማ አስተዳደር በቅርብ ጊዜያት ካፈረሳቸው መስጅዶች ውስጥ እንደ አዲስ በተዋቀረው የፉሪ ክፍለ ከተማ በጨ ሲጠፊ ከራብ ወረዳ ስር የሚገኘው ሀምዛ መስጅድ በገላን ጉዳ አይርቱ ወጆ የሚገኘው ሀሊማ መስጅድ ወለቴ አካባቢ የሚገኘው ሀምዛ መስጅድ አጃምባ ተብሎ በሚጠራው ሰፈር የሚገኘው ኑር መስጅድ በመልካኑኖ ክፍለ ከተማ ሰላም ኤን ኢሳይት መስጅድ እንዲሁም በሰበታ የሚገኘው ተውፊቅ መስጅድ ይጠቀሳሉ የከተማ አስተዳደሩ መስጅዶቹን ለማፍረስ የሚያቀርበው ምክንያት ይዞታ ህጋዊነትን የተመለከተ ቢሆንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መያዝ 5 ለኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በጻፈው የፈረሱት መስጅዶች ረጅም ጊዜያት ህዝ ሙስሊሙ ስግደት ሲያከናውነባቸው የነበሩ መሆናቸውን ጠቅሷል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዚህ ደብዳቤው የመስጊዶቹን መፍረስ በተመለከተ ጉዳዩ በቀጥታ የሚመለከተው የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎች በሸገር ከተማ ውስጥ የሚገኙ መስጅዶች ጉዳይ ከአቅማቸው በላይ መሆኑ በመጥቀስ ጠቅላይ ምክር ቤቱ መፍትሄ እንዲፈልግለት መያዝ 5 2015 ዓ.ም ምረት ደብዳቤ መጠየቃቸውን አሳውቋል የፕሬዚዳንቱ ሼክ ሀጂ ኢብራሂም ቱፋ ፊርማ ያረፈበት ደብዳቤ በሸገር ከተማ አስተዳደር ተፈጸመ የሚፈጸመው የመስጅድ ማፍረስ ተግባር ህዝበ ሙስሊሙን ያሳዘንና የመስጅዶቹን ክብር የሚያዋርድ መሆኑን የሚገልጽ ሲሆን የመስጅድ ማፍረሱ ተግባር በአስቸኳይ እንዲቆም ተጠይቆበታል ነገር ግን ደብዳቤው በቀጥ የተጻፈላቸው ርዕሰ መስተዳድሩ አቶ ሽመልስ አብዲ ሰሞኑ በግልባጭ ድረሳቸው የተባሉት የኤፌድሪ ጠቅላይ ሚኒስትር አብይ አህመድ እስካሁን ድረስ የሰጡት ምላሽ ካለመኖሩን በተጨማሪ የመስጅድ ማፍረሱ ተግባር ጠናክሮ መቀጠሉን ከከተማው የሚወጡ መረጃዎች ያመለክታሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለርዕሰ መስተዳድሩ ደብዳቤ ከጻፈ በኋላ የፈረሱት መስ ድሮች ብዛት አምስት ደርሰዋል ዘገባው የአምባ ዲጂታል ነው የፌዴራል ና የክልል የመንግስት ተቋማት በከባድ የበጀት እጥረት እየተፈተኑ መሆኑ ተሰማ በዚህ ዓመት በተለየ ሁኔታ የፌዴራልና የክልል መንግስት ተቋማት በከባድ የበጀት እጥረት እየተፈተኑ መሆኑ እየተስተዋለ ይገኛል በዚህም ሳቢያ ለበርካታ ፕሮጀክቶች መከፈል የነበረበት ገንዘብ አልተከፈለም የወጡ የግዥ ጨረታዎች መሰረዛቸው መደበኛ ስራዎችን በአግባቡ ለማከናወን አዳጋጅ መሆኑም ተሰምቷል በአንዳንድ ክልሎች ለመንግስት ሰራተኞች መከፈል ያለበት ደሞዝ ለወራት ያልተከፈለበት ሁኔታ መፈጠሩም ታይቷል የፌዴራል መንግስት ለዚህ ዓመት ማለትም ለ 2015 ዓ.ም በጀት በታሪክ ከፍተኛ የሆነውን 786 ቢሊዮን ብር በጀትን በህዝብ ተወካዮች ምክር ቤት ማጽደቁ የሚታወቅ ቢሆንም ጠቀሰው በጀት ይጽደቅ እንጂ መንግስት ያጸደቀውን ያክል ብር ለባለበጀት መስሪያ ቤቶች አለማሰራጨቱን ከገንዘብ ሚኒስቴር ምንጮች ሰማ ውስጥ ዋዜ ማዘግባለች በጀቱ ሲጸርቅ ወደ 300 ቢሊዮን ብር አካባቢ ጉርለት ነበረበት የተባለ ሲሆን ይህንንም ጉርለት በብድርና እርዳታ ይሞላል የሚል ግምት በመንግስት በኩል ነበር ሆኖም ኢትዮጵያ የእዳ ክፍያ ጊዜ የተመለከተ ንግግሯን ከዓለም የገንዘብ ድርጅት ጋር ባለማጠናቀቁ አሳቢ የበጀት ጉድለቱ ሊሞላ እንዳልቻለ ተሰምቷል መንግስት የበጀት ጉድለቱ ለመሙላት ንግድ ባንኮች ከሚሰጡት ብድር ሀያ በመቶውን በቦንድ እንዲያበድሩት በብሔራዊ ባንክ በኩል መመሪያ ማውጣቱም ይታወሳል ሆኖም መመሪያው የተወሰነ ገቢ ያስገኝ ሆናል እንጂ የዚህ አመቱን የ300 ቢሊዮን ብር የበጀት ጉድለት ሊሞላለት አልቻለም በበጀት አመቱ ስድስት ወራት ከብሔራዊ ባንክ በህትመት የተበደረው አንድ መቶ ቢሊዮን ብር ለዚሁ የበጀት ጉድለት ማሟያ ታስቦ የነበረ ቢሆንም የዋጋ ንድረት አምጭ እንደሆነ ተነስቷል በዚህ ሳቢያ በፌዴራልም ሆነ በክልል የመንግስት ተቋማት ከፍተኛ የበጀት እጥረት ያጋጠመ ሲሆን ክልሎች የፌዴራል መንግስቱ የበጀት ድጎማ ተጠቃሚ እንደመሆናቸው የበጀት ችግሩ በሰፊው ተጠቂ መሆናቸውም ተስተውሏል ከዚህ ጋር በተያያዘ የገንዘብ ሚኒስትሩ አቶ አመርሽዴ በትናንትና ሁለት ከተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባላት የቀረቡላቸው ጥያቄዎች በሰጡት ማብራሪያ ላይ የክልል መንግስታት ላጋጠማቸው የበጀት እጥረት የፌዴራል መንግስት ብድር መስጠት እንጂ ቀጥታ ድጋፍ ማድረግ እንደማይችል ና የፌዴራል መንግስቱ ደሞዝ የመክፈል ጫና ውስጥ ለገቡ ክልሎች ከሰባት ቢሊዮን ብር በላይ ማበደሩን እያነጋገረ ነው ታላቅ የሰብአዊነት ተግባር ጥሪ በዩናይትድ ኪንግደም ለምትኖሩ ወገኖች ሁሉ በባለቀልቦች ተቋቋመው አብሮነት ዩኬ ተሰኘው ማህበር ሜ 27 2023 በዩኬ ለንደን ታላቅ የእርዳታ ማሰባሰቢያ ፕሮግራም አሰናድቷል። ማህበሩ ኑና ወላጆቻቸውን በወለጋው ጭፍጨፋ ያጡ ህጻናትን ወላጅ ናቸው ይላል አብሮነት ዩኬ ከዚህ ቀደም በዋግምራ በደብረ ብርሃን በቆቦ በወልዲያ በላሊበላ በደሴ በጭናና በአይቅ አካባቢዎች የሰሜኑ ጦርነት የጎዳቸውን አጥቢናቶችና የተደፈሩ ሴቶችን በገንዘብና በቁሳቁስ ደግፏል በደብረ ብርሃን የሚገኙ የወለጋ ተፈናቃዮች በቻግን ያሉ የመተከል ሰለባዎች በዚህ ማህበር ድጋፍ ተደርጎላቸዋል በአጠቃላይ ለ3350 ተረጃዎች ተደራሽ ሆኗል ታዲያ ይህ ማህበር በሶስተኛው ዙር ድጋፍ ወላጆቻቸው በወለጋ የተገደሉባቸውን ህጻናትን ለመሰብሰብና ጋ ለማቅናት አቀዷል በዚህ የገቢ ማሰባሰቢያ ዝግጅት ላይ በመሳተፍ ወገናዊ ግዴታውን ይወጡ አድራሻ ከአምደን ስኩል ፎርገርልስ ሳንዶል ሮድ ሎንደን ኤንስ ቱድቢ

ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች ተካተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ቀልብና አመሰግናለን ሰላም